ስምሽ እንደምን ይታወቅ? ስሜ ኢየሩሳሌም በየነ ይባላል። እሺ፣ ኢየሩሳሌም በየነ። ሌላም ኢየሩሳሌም አለች? እሺ፣ ሌላ ያልተዋወቅ ነው ስሙን ያልተናገረ ቤርሳቤል መንግስቱ። እሺ ልጆች፣ ዛሬ የምንማረው የአራተኛ ክፍል የአካባቢ ሳይንስ የመጀመሪያውን ሳምንት ይሆናል ማለት ነው። ከዛ በፊት ግን ማይካችሁን አጥፉሽ ሁላችሁም። ማይኩን የምታበሩት እኔ ስፈቅድላችሁ ነው። እሺ፣ ጫጫታ እንዳይኖር ማለት ነው። እሺ እንደነገርኳችሁ ዛሬ የምንማረው የመጽሐፋችሁ የመጀመሪያ ገጽ የሆነው ስለ ምግብ ይሆናል ማለት ነው። እስኪ ስለ ምግብ የሚነግረኝ አለ ከእናንተ ውስጥ? ምግብ ምን ማለት እንደሆነ ታውቃላችሁ አይደል ልጆች? እስኪ በርሳቤ ንገሪኝ፣ ምግብ ምን ማለት ነው? ሰላም ሞገስ፣ ዮናቤል ንገረን፣ ምግብ ምን ማለት ነው? ማይኩን አጥፋውና ንገረን ዮናቤል። ማይኩን ማለት ምግብ ማለት የሚጠጣ ወይም የሚበላ ነገር ነው። በጣም ጎበዝ። ምግብ ማለት የሚበላ ወይም የሚጠጣ ነገር ነው ማለት ነው። ሌላ የሚሞክራል ነው? ማርያም አቤት፣ ምግብ ማለት ዳግም ምናሴ ነገር ምግብ ማለት የሚበላም ወይም የሚጠጣ ነገሮች በሙሉ ምግብ ይባላል። በጣም ጎበዝ ማርያም። ማለት ምግብ ማለት ዳግም ማለት ምግብ ማለት የሚጠጣ ወይም የሚበላ ነገር ሆኖ ምንድነው ለሰውነታችን አስፈላጊ ነገር የያዘ ማለት ነው አይደለ? እሺ፣ ሌላ በሶስተኛ ክፍል እንደምታስታውሱት ምግብን በአራት መድበን ተምረናል አይደለ? እነሱ ምንድናቸው? አትክልትና ፍራፍሬ፣ እህልና ጥራጥሬ፣ ስጋ፣ ወተትና የወተት ውጤቶች ተብለን ተምረናል። አስታውሳላችኋል? ዛሬ ደግሞ የምንማረው የአራተኛ ክፍል ሆኖ ለምግብ ይሆናል ማለት ነው። ስለዚህ እንዳላችሁት ምግብ ማለት ማንኛውም ሊበላ ወይም ሊጠጣ የሚችልና ለሰውነታችን አስፈላጊ የሆነ ነገር የሚሰጠን ነው ማለት ነው። እኔን አዳምጡኝና ጥያቄ ሲኖራችሁ ጠይቃላችሁ። ያዳመጣችሁ ነው? እኔን አዳምጡኝ መጀመሪያ
ከዛ ያልገባችሁን ጠይቃላችሁ። እሺ እሺ። ማለት ለሰውነታችን አስፈላጊ የሆነ ነገር የሚሰጠን የሚበላ ወይም የሚጠጣ ነገር ነው ማለት ነው። እንደምታውቁት ምግብ በርካታ የሆነ ጥቅም ይሰጠናል አይደል ልጆች? ለምሳሌ ሰውነታችን ከተለያዩ በሽታዎች ለመከላከል፣ ጤናማ የሆነ እድገት እንዲኖረን፣ ትክክለኛ የሆነ ጤንነት እንዲኖረን ማለት ነው። ጤናኛ ማለት ሰውነታችን ከተለያዩ በሽታዎች ለመቋቋም እንድንችል የተመጣጠነ ምግብ ያስፈልገናል ማለት ነው። በመሆኑም እነዚህን የምግብ አይነቶች በስድስት ነው የምንከፍላቸው። የሰማችሁ አይደለ? አዎ። ሶስተኛ ክፍል ላይ በአራት ነበር የከፈልነው አይደለ? አራተኛ ክፍል ላይ ደግሞ በስድስት እንከፍላቸዋለን ማለት ነው። እነዚህ በስድስት የሚከፈሉት ምግቦች ምን ይባላሉ? አልሚ ምግቦች እንላቸዋለን ማለት ነው። ስለዚህ አልሚ ምግብ ምን ማለት ነው? አልሚ ምግብ ማለት የተለያዩ አይነት የምግብ አይነቶችን የያዘ ለሰውነታችን ጥሩ የሆነ ነገር የሚሰጠና ማንኛውም ከባድም ሆነ ቀላል እንቅስቃሴ ለማድረግ የሚረዳን የምግብ አይነት አልሚ ምግብ ብለን እንጠራዋለን ማለት ነው። እነዚህን አልሚ ምግቦች በስድስት እንከፍላቸዋለን። እነሱም ካርቦሃይድሬት፣ ፕሮቲን ይታያቸዋል አይደለ? አልሚ ምግቦች በስንት ይከፈላሉ? በስድስት ይከፈላሉ። ካርቦሃይድሬት፣ ፕሮቲን፣ ቫይታሚኖች፣ ቅባትና ዘይቶች፣ ማዕድናትና ውሃ ማለት ናቸው። እነዚህም ስድስቱ ምን አላቸው? የራሳቸው የሆነ ምን አላቸው? ጠቀሜታ አላቸው ማለት ነው። ለምሳሌ ካርቦሃይድሬት እና ቅባትና ዘይቶች ለሰውነታችን ይሰራሉ፣ ጉልበትና ሙቀት ሰጪ ምግቦች ተብለው ይጠራሉ። ካርቦሃይድሬት እና ቅባትና ዘይቶች ለሰውነታችን አስፈላጊን የሆነ ሙቀትና ጉልበትን የሚሰጡን የምግብ ምድቦች ናቸው ማለት ነው። ሌላው ፕሮቲን ነው። ፕሮቲን ሰውነታችን እንዲገነባ፣ እንዲጠነክር፣ ጠንካራ እንድንሆን የሚያደርገን ወይ የሚያግዘን የምግብ አይነት ነው ማለት ነው። ሌላው ቫይታሚኖች እና ማዕድናት። ቫይታሚኖች እና ማዕድናት ልክ እንደ ሌሎቹ ሁሉ ሰውነታችን ከተለያየ በሽታ ልክ ሶስተኛ ክፍል ላይ አትክልትና ፍራፍሬ በሽታ ተከላካይ ናቸው እንዳልነው፣ እዚህኛው ሌብል ላይ ደግሞ ቫይታሚኖች እና ማዕድናት ሰውነታችን ከተለያዩ በሽታዎች የሚከላከሉን የምግብ አይነቶች ናቸው ማለት ነው። ስለዚህ ልጆች በየቀን በምግባችሁ ውስጥ እነዚህን እያካተታችሁ እንድትበሉ በዚሁ አጋጣሚ ልመክራችሁ እፈልጋለሁ። ዛሬ ግን በዋናነት አንስተን የምናወራው ስለ ካርቦሃይድሬት ይሆናል ማለት ነው። መጀመሪያ ላይ እንደነገርኳችሁ ካርቦሃይድሬት ለሰውነታችን ምን ይሰጠናል ብለናል? ጉልበትና ሙቀት ሰጪ ምግብ ነው ብለናል አይደል? አዎ። በአብዛኛው የምንመገበው ምግብ በየቀኑ የምንመገባቸው ምግቦች አብዛኛውን የሚያካትቱት ምንድናቸው? ካርቦሃይድሬትን የያዙ ናቸው። ስለዚህ ካርቦሃይድሬት ከምን ከምን ይገኛል ብለን ስንጠይቅ ደግሞ ካርቦሃይድሬት ከሶስት ነገሮች እናገኘዋለን። ከምን ከምን? ካርቦሃይድሬት ከምን ከምን የተሰራ ነው? ከካርቦን፣ ከኦክሲጅን እና ከሃይድሮጅን አይደለ? ከሃይድሮጅን። ካርቦሃይድሬት ካርቦን፣ ኦክሲጅን እና ሃይድሮጅን አንድ ላይ በማዋሃድ አንድ ላይ በመስራት የተገኘ የምግብ ምድብ ነው ማለት ነው። ስለዚህ ካርቦሃይድሬትን ከተለያዩ ነገሮች ማግኘት እንችላለን። ካርቦሃይድሬት ምግቦችን ከተለያዩ ነገሮች ልናገኛቸው እንችላለን ማለት ነው። ለምሳሌ አሁን የምታዩት ሱቅ ላይ ስንዴ ስንመገብ፣ ስንዴ ዳቦ ሊሆን ይችላል፣ ቆሎ ሊሆን ይችላል አይደለ? እነዚህ ስንመገብ ማግኘት እንችላለን ካርቦሃይድሬት፣ ለሰውነታችን ጉልበትና ሙቀትን የሚሰጠን ነገር ማግኘት እንችላለን ማለት ነው። ገብስን የምናወራ የገብስ አጥሚት ሊጠጣ ይችላል፣ የገብስ ቆሎ ሊበላ ይችላል፣ ዳቦ ሊበላ ይችላል። ስለዚህ እነዚህ ስንመገብ ካርቦሃይድሬትን ልናገኝ እንችላለን ማለት ነው። ሌላው በቆሎ። በቆሎ በተለያየ በቆሎ ስንበላ እንችላለን። ሸክ በቆሎ ሊሆን ይችላል፣ የበቆሎ ከበቆሎ የሚገኝ ዳቦም ሊሆን ይችላል። ስለዚህ እነዚህ ስንመገብ ካርቦሃይድሬት ማግኘት እንችላለን። ሌላው አተር ነው። እሺ ሌላ እዚህ ጋር ሶላ የምታያቸው ሶስቱ ዋና ዋና የአልሚ ምግቦች ይላል አይደለ? እዚህ ጋር ውሃን አላስገባም፣ ምክንያቱም ውሃ የራሱን የቻለ የአልሚ ምግብ ምድብ ቢሆንም ግን ከምን ከምን እንደሚገኝ ስላልተገለጸ ነው። ነገር ግን በዋናነት እዚህ ጋር አምስቱ የምግብ ምድቦች አሉ።
ካርቦሃይድሬት እና ቅባት እና ዘይቶች ቀደም እንዳልኳችሁ እንደናቸው ጉልበት እና ሙቀት ሰጪ ምግቦች ናቸው ማለት ነው። ሌላ ፕሮቲን ነው። ፕሮቲን ገንቢ ሰውነታችንን የሚገነባ ጠንካራ እንድንሆን የሚያደርገን ነው ማለት ነው። ሶስተኛው ቫይታሚን እና ማዕድናት እንዳልኳችሁ ሰውነታችንን የሚያረጋጉናል። በሽታን እንድንከላከል ከተለያየ በሽታ ከጉንፋን ከኮሮና ከተለያየ በሽታዎች እንድንከላከልበት ቫይታሚኖች እና ማዕድናትን ስንመገብ ነው ማለት ነው። እነዚህን በዝርዝር ስናይ ለምሳሌ ካርቦሃይድሬት ምንጮች ይላል። ምንጮች ማለት ካርቦሃይድሬትን ምናገኘው ምን አይነት ምግቦችን ወይም ከምንድነው የሚለውን ነገር ለማግኘት ይሆናል ማለት ነው። ስለዚህ የመጀመሪያው የአገዳ ወይም የብዕር እህሎች ይላል አይደል? የአገዳ ማለት አገዳ ታውቃላችሁ፣ ሸንኮራ ሁሉ ለምሳሌ የሸንኮራ አገዳ ማሽነት የአገዳ እህሎች ሲባሉ፣ የብዕር እህሎች ደግሞ ስንዴ እነዚህን በመጠቀም የተለያዩ ነገሮችን ምግቦችን ማዘጋጀት እንችላለን። ለምሳሌ ከስንዴ ቂጣ ማዘጋጀት ወይም ዳቦ አምባሻን ማዘጋጀት እንችላለን ማለት ነው። እነዚህን በመመገብ ካርቦሃይድሬትን ማግኘት እንችላለን። ሁለተኛው ጥራጥሬዎች የሚባሉ ናቸው። ጥራጥሬዎች ጥራቸው ሲበላጭ በተለያየ አጋጣሚ በምንፈልገው አይነት ሰፈር ልንመገባቸው እንችላለን። ለምሳሌ ባቄላ ብናነሳ ባቄላን ተቀቅሎ ወይም ተቆልቶ መብላት እንችላለን። አተርም እንደዚሁ ተቆልቶ ሊበላ ይችላል። ሽምብራን ኖርማሊ እርጥቡንም መብላት እንችላለን፣ ቆልተንም መብላት እንችላለን። ሽምብራንም እንደ ወጥ አድርገንም መብላት እንችላለን ማለት ነው። ቦለቄም እንደ ቦለቄ ቆሎ ሊበላ ይችላል ማለት ነው። አደንጓሬም እንደዚሁ የጥራጥሬ አይነቱ ነው። እንደ ካርቦሃይድሬት የሚያገለግለን የምግብ አይነት ነው ማለት ነው። ንጥሮ አሁን ለምሳሌ ባቄላ ወይም አተር ወይም ሽምብራን ንጥሮን መብላት እንችላለን። የአተር ወይም የክክ ወጥን በመስራት ወይም ሽሮን በመስራት ምንድነው ልንጠቀምባቸው የምንችላቸው ነገሮች ናቸው ማለት ነው። ሶስተኛው የካርቦሃይድሬት ምንጮች ስራስር የሚባለው። ስራስር ማለት አትክልትና ፍራፍሬ ስንማር አትክልቶች ፍሬያቸው የሚበላሉ፣ ስራቸው ደግሞ ወይም ደግሞ ሶስተኛ ደግሞ ቅጠላቸው የሚበሉ አትክልቶች ወይም ፍራፍሬዎች አሉ። ስለዚህ ስራስር ስናወራ ግን ስራቸው የሚበላ የአትክልት አይነቶች ናቸው ማለት ነው። ለምሳሌ ስኳር ድንችን ማንሳት እንችላለን። ስኳር ድንች ከስራስር ውስጥ የሚመደብ ነው። ቀይ ስር አለ፣ ቀይ ስርም ታውቃላችሁ። እንሰት አለ። እንሰትን ለምሳሌ ቅጠሉን ወይም ስሩን ሳይሆን የሚበላው ተፍቆ ከውስጡ የሚወጣ ነጭ ነገር አለ አይደል ልጆች? እንደ ቆጮ መጠቀም እንችላለን። ቀይ ስር ደግሞ የቀይ ስር ወጥ ታውቃላችሁ አይደል? ቀይ ስርም የራሱ የሆነ ጥቅም አለው። እንደ ወጥ አድርገን መጠቀም እንችላለን። ስኳር ድንችን ያው እየቀቀልን መጠቀም በርካታ የሆኑ ምኖች አሉ።
እሺ ልጆች አንዴት መለሳለች እሺ ይቅርታ ኮኔክሽን ተቋጥቶ ነው እሺ እሺ ትመለሳለች ጠብቁ ሁላችሁም ማይካችሁን አጥፍታችሁ ጠብቁ ትመለሳለች ትመጣለች እሺ እሺ ማይኮቻችሁን በሙሉ አጥፉ እሺ Hello Samar Au Ikertashe ስለዚህ ዛሬ በዋናነት የተማርነው ስለ ምግብ ይሆናል ማለት ነው ምግብ ማለት ማንኛውም ሊበላ ወይም ሊጠጣ የሚችል ለሰውነታችን ጥሩ የሆነ ነገር የሚሰጠን ነገር ምግብ እንለዋለን ማለት ነው እነዚህን ምግብ በስንት ከፈልናቸው በስድስት ከፈልን አይተናል እነሱም ካርቦሃይድሬት ፕሮቲን ቫይታሚን ቅባትና ዘይቶች ውሃትናትና ካርቦሃይድሬት እነዚህ ስድስቱ የአልሚ ምግብ አይነቶች ናቸው ማለት ነው። ስለዚህ ካርቦሃይድሬት ምን ያስፈልገናል ለሰውነታችን ምን ይሰጠናል ብለናል? ጉልበትና ሙቀት ለማድረግ ምን ያስፈልገናል? ካርቦሃይድሬት ለምሳሌ ለመጻፍ፣ ለመተኛት፣ ለመነሳት፣ ለመቀመጥ ምን ፈልገውን ነገር ለመስራት ለመጻፍ ምን ያስፈልገናል ልጆች? ካርቦሃይድሬት ጉልበት ያስፈልገናል አይደል? ጉልበት ከሌለ መስራት አንችልም አይደል? ስለዚህ ጉልበት የምናገኘው ከማን ነው ማለት ነው? ካርቦሃይድሬት ይሆናል ማለት ነው። ስለዚህ ካርቦሃይድሬትን አዘውትራችሁ መመገብ አስፈላጊ ነው ማለት ነው። እሺ ሌላው ካርቦሃይድሬትን ከምን ከምን ማግኘት እንችላለን? ካርቦሃይድሬት ምግብን ከምን ከምን እናገኝ እንችላለን? እሺ ሜሎና ማይክሽን ኦን አድርጊና እስኪ ንገሪ ካርቦሃይድሬት ከምን ከምን ይገኛል? ሜሎና አቢ የካርቦሃይድሬት ምንጮች ምን ምን ናቸው? ምን ምን ስንመገብ ነው ካርቦሃይድሬት ምግብ የምናገኘው? እሺ ህይወት ጃን ያወጣሽ ነው ህይወት። ገብስ ከምን ከምን እናገኛለን ካርቦሃይድሬት? ገብስ፣ አተር፣ በቆሎ። አተር፣ በቆሎ። ጎበዝ ህይወት። ሌላ ኤድና ካርቦሃይድሬት ከምን ይገኛል? ካርቦሃይድሬት ስንዴ ከስንዴ ከገብስ በጣም ጎበዝ። ከቆሎ በጣም ጎበዝ ልጅ። እሺ ሌላ ደግሞ ሰላማዊት አበራ ካርቦሃይድሬት ከምናገኛለን? ሰላም ማይክሽን ኦን አድርጊና ንገሪ ስሞን ቢኒያ ሰማን ማይክን ኦን አድርግና
ካርቦሃይድሬት ከምን እንደምናገኝ ነገር ካርቦሃይድሬት ከገብስ ከስንዴ ከበቆሎ ከማሽላ በጣም ጎበዝ ልጅ ስሙን ጎበዝ እሺ ሌላ አለ እሺ ዮናቤል ዮናቤል እና ሳራ እጃቸውን እያወጡ ነው እስኪ ንገር ከአትክልትና ፍራፍሬ እና ከ ከ እሺ ሳሮና ግዢ ከሸንኮራ አገዳ ከሸንኮራ አገዳ ምን እናገኛለን ካርቦሃይድሬት ሸንኮራ አገዳ ስኳር ከምን እንደምንገኝ ከሸንኮራ አገዳ ከሸንኮራ አገዳ ከገብስ ከስንዴ ከባቄላ ከአተር በጣም ጎበዝ ሌላ ዳግም ኃይላቸው ከማር ከስንዴ ድምፅን ከፍ አለው ዳግሜ ድምፅን ከፍ አለው ክርስቲና ማሻላ ክርስቲ ቤቴል መኩሪያ ከገብስ ከስንዴ ተጨማሪ ሌላለ ከአትክልትና ፍራፍሬ ከእህልና ጥራጥሬ ጎበዝ ብሌን እስኪ ትንሽ ምሳሌ ስጭን አትክልት ለምሳሌ ምን አይነት አትክልት ብንመገብ ካርቦሃይድሬት እናገኛለን ሚስ ቀይ ስር ስኳር ድንች ሳይፈቀድላችሁ አታውሩ እሺ እኔ እድል ሰጣችኋለሁ እጃችሁን ብቻ አውጡ እሺ ብሌን ጨርሽልን ናሁም ሞገስ የገብስ ቆሎ ጎበዝ ሌላ ከገብስ ምን ማዘጋጀት እንችላለን ከገብስ የሚዘጋጅ ሌላ ምግብ አለ አይደለ ከቆሎ በተጨማሪ ምን ነግረኛል ሰይድ ማይክን ኦን አድርገው ሰይድ ከገብስ ዳቦ በጣም ጎበዝ ልጅ ዳቦ ማግኘት መዘጋጀት ይቻላል አይደለ ከገብስ ጎበዝ እሺ ሰይድ ናዝራዊ ገንፎ ከምን ይዘጋጃል ናዝራዊ ከገብስ ጎበዝ ልጅ ስለዚህ ገንፎን ስንመገብ ምን እናገኛለን ጉልበትና ሙቀትን ማግኘት እንችላለን ማለት ነው ሜሎና ካርቦሃይድሬት ከምን እናገኛለን ከጥራጥሬ እሺ ከገብስ ጎበዝ ልጅ ከጥራጥሬ እና ከፍራፍሬ ጎበዝ ሜሎና ጎበዝ እሺ ክርስቲና ክርስቲያን
Yes. ካርቦሃይድሬት ከምን ንጥረ ነገሮች ነው የተዘጋጀው? ከኦክሲጅን ከሶስት ንጥረ ነገሮች ተዘጋጅቷል አይደል ልጆች? አይደል? አዎ። ክርስቲና ተክለየ ሶስት ነግረናለች ምን ምን እንደሆነ። ከኦክሲጅን ከካርቦን እና ሶስተኛው ምንድነው? እሺ ጎበስ ክርስቲ ዳግም ናሴ አቤት ካርቦሃይድሬት ከምን ንጥረ ነገር ነው የተሰራው? የተሰራው ከካርቦን ከካርቦን ሃይድሬት ካርቦን ከሶስት ንጥረ ነገሮች ተሰርቷል አይደል? አዎ። አንደኛው ካርቦን ነው። አዎ። ሌሎቹስ? ሁለተኛው ደግሞ ካርቦን ሃይድሬት። ካርቦን ሃይድሬት ራሱ ነው። ካርቦሃይድሬት ከካርቦን እና ከምን የተሰራው? ኦክሲጅን። ኦክሲጅን አንድ ቀረ። ህይወት አግዥ እስኪ ምናሴ። ህይወት ሃይድሮጅን። በጣም ጎበዝ። ስለዚህ ካርቦሃይድሬት ከኦክሲጅን ከሃይድሮጅን እና ከምን የተዘጋጀው? ናይትሮጅን አይደለ? እነዚህ ሶስቱ ሲዋሃዱ ካርቦሃይድሬት የሚባለውን የምግብ አይነት ይሰጡናል ማለት ነው። እሺ ሌላ ጥያቄ። ካርቦሃይድሬት ለሰውነታችን ምን ጥቅም ነው የሚሰጠን? ካርቦሃይድሬት ለሰውነታችን የሚሰጠን ጥቅም ምንድን ነው? እጃችሁን አውጡና ቻንስ እንሰጣችሁ። እጃችሁን አውጡ። ለምሳሌ አቤት ካርቦሃይድሬት ምንድን ነው የሚሰጠን ጥቅም? ካርቦሃይድሬት የሚሰጠን ጥቅም ምንድን ነው? ጉልበትና ሙቀት ጉልበትና ሙቀት ለሰውነታችን የሚሰጠን የምግብ አይነት ነው ማለት ነው። እሺ ጥያቄ ካላችሁ ጠይቁ እስቲ። አኪሮ አኪሮ እት እየተከታተልክ ነው አይደለ? አዎ። እሺ ጥያቄ አለ እስኪ ጠይቁ። እሺ ጥያቄ አላችሁ ካላችሁ ጠይቁ። እሺ ከመጨረሳችን በፊት ያላችሁ ምን ያለኝ ሚስ? እሺ ስሞን። አቤት። እኔ ያለኝ ከፍራፍሬ ከጥራጥሬ ከፍራፍሬ ከገብስ ከስንዴ ብቻ ነው የምናገኘው ወይስ ከሌላም ነገር ነው የምናገኘው? ከፍራፍሬ ብዙ አይነት ፍራፍሬ ስንመገብ ጥራጥሬም እንደዚሁ በርካታ የሆኑ የጥራጥሬ የእህል አይነቶች አሉ። እነሱን አብዝተን ስንመገብ ሰውነታችን ሙቀትና ጉልበት ማግኘት እንችላለን ማለት ነው። እሺ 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 ሰይድ እሺ የዛሬ ትምህርታችን እዚህ ላይ ያበቃል። እሺ ሳምንት በሌላ ትምህርት እንገናኛለን። የሚቀጥለው ትምህርታችን ማታ ለሱ ተዘጋጁ። ስላዳመጣችሁ በጣም አመሰግናለሁ። እሺ ቻው። እሺ ቻው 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 ተማሪዎች በጣም ደስ የሚል ለሰን ነበር ዛሬ ተማራችሁ። ትላንት ባልኳችሁ መሰረት ማይካችሁን አጥፍታችሁ ተማራችሁ በጣም ደስ ይላል። ሌሎች ጓደኞቻችሁም በምን መልኩ ሊዘጋጁ እንደሚችሉ ለቀጣይ ሳምንት ንገሯቸው። በጣም ነው ያከበርኳችሁ። ትላንት የነገርኳችሁን በሙሉ ተግባራዊ አድርጋችኋል። በጣም ደስ ይላል። እሺ ቀጣይ ማትስ ነው የምትማሩት። ልክ 5 ሰዓት ይጀምራል። ቀድማችሁ ለ5 ጉዳይ ላይ ተዘጋጅታችሁ ጠብቁ። ብዙዎቻችሁ ጠረጴዛና ወንበር ላይ ወይም የሚመቻችሁ ቦታ ላይ የተቀመጣችሁት፣ አንዳንዶቻችሁ ግን ሶፋ ላይ ወይ ሌላ ቦታ ላይ ተቀምጣችሁ ስላልሆነ
ጠረጴዛና ወንበር ላይ ተዘጋጁ በጣም አሪፍ ነው መጻፍቶቻችሁን ብታዘጋጁ ደፍተሮቻችሁን ብታዘጋጁ ስራስ ስክሪፕቶ ብታዘጋጁ ደግሞ ለምትጠየቁ ጥያቄ እያሰባችሁ እየጻፋችሁ እንድትመልሱ ማለት ነው because it is mathematics ሰር እስክትዘጋጁ ድረስ ከኔ ጋር እንሰነባበታለን ቻው ሰር ቻው ሰር ቻው ቻው ሰር